تلواج هنو یالماتش نبرای خونه تا به هجرات نت قامات یسران کسکاسی علتهای تقدارو توچن یاسار رفیق کنیل یالمات کفو یه نداج نه یه مجبوعان رت یه هجراتو یه نگرلو بود مکزاجز تبک که هنو علمات کفو یه مونیتورینگ پولیسی گار تدام رو یه تقامات رگت فتناوش مکنیاتوش نچو نزی فتناوش انت قاکمو و تیت ماس مزجبی میچلو تقامات کنالو یه توی پیانگر بانک یه سدست وراتی افت از امگم کما لذیخ عین تنیا مسایانو یه زاری برنامه چند تکرار یهو یه تیپ یانگر بانک یه گم ماشامت یه سراف فس اسم مزنای خونه ابراچون کویو یا کبرت کبشاتشینو یه تیپ یانگر بانک یه گم ماشامت هفس اسم گم گمان کسمون واکید ول کتر هاولت اسکتر همست ولت شاس راست دستم تمرد ببانکو یوان نام سرایت یه مس سب سویت دراش لسوس کناتی تکه دو هیو یافز ازم گم گما یه دیستریکت وچن یه ریجن وچن یه کورپوریت کفتن یه اسرائیل فیوچن بگر ایا گناهی نبر علام او دگمو آن دنو یه بانکو نیال لفوت یه سدستورات یه سراب فز ازم گم گم دکمان نت انکار را گون نوچن انترو به موتات لتشار نقد بانک بگر امسرات به مکفچه پروگرام ولای این کان دنامت اچوبلو سرعتی چه چنونی تقبلت یوتیپ یانگر بانک پریزیدنت آتو آبیسانوم بانکو علما کفایی نه هاگر ایست اون نه ود چای چان آوچن به مکوه قام ود تیت ماس مزجب یه هلون نه گودایلی هنی کپال نبریالوت یه بیزنس اینفارومنت آچر اسپیس وان یه تقبلش ود این دیس دیفیکالت اینفارومنت آپریتی میارگ مانیجمنت سپیشال کمپیتنس سپیشال دیلیجنس اندیروی تبکار خزاعار ماشینگ نگر کالات درگن نور کنن مال که چالد جوگار یه میم متاتن سرام سراتی مربنار دیت هرگن من سراو مانی دکه و من اچنن بن نشاشه و دم من فرقو بوتان درسالن یه میلوا لایا سامن دن لوا بوت نه تگن آنجا نو ویاوست you have comparative advantage comparative strengths which you need to capitalize on سبب این وراچو የቀረው የኛ ኮሚትመንት እና ፎከስ አርጎ መስራት ነው እሱ ከተስተካከለ መልካም እንሆናለን ብያስባለሁ መልካም የውይይት ጊዜ ይሁንልን በሶስት ሪጅኖች የተከፋፈለው ያ33 ዲስትሪክቶች አፈጻጸም በተለይም በዋናውና ያፈጻጸም መመዘኛዎች ተለክተው በስፋት ቀርቧል በዲቪዥንና በኮርፖሬት ደረጃ ባለፉት 6 ወራት የነበሩ አፈጻጸሞችም ታይቷል የሲቪንግ ፐርፎርማንሳችን ምን ይመስላል የሚለው ነገር በዚህ ወልኩ እንደነመለከተውና አጠቃላይ ፒክቸሩ ምን ይመስላል የሚለው ነገር ለማየት እንሞክራለን ፕራይቬት ላይ ደግሞ በእኛ ቁጥጥር ስር ያለ የኛ ማርኬቲንግ ሰርተን ልናመጣበት የምንችለው ኤሪያ ከመናሳ ቦዝ ፕራይቬትና ኮኦፕሬቲቭ ላይ ያለውን ለማምጣት እየተሞከረው ቶታል ዲፖዚት አጠቃላይ ካለው የፕሮፊታቢሊቲ ጋር ካስፈላይ ከቢዝነስ አስፔክት በነዚህ ሶስቱ ላይ አጠንጥነን ኢንክሪመንታል ዲፖዚት ፐርፎርማንሳቸው ምን ይመስላል የሚለውን ነገር ለማቀድ ሞክረን ፎሬን ከረንሲ በዛው ይዳል ነው ሌላው እንግዲህ ሪሶርስ አሎኬሽን ላይ ዲስፐርስመንት አለ አሴት ኳሊቲ ላይ ኤንፒኤል ሪዳክሽን እና ኤንፒኤል ፖዚሽን በተመለከተ ይኖረናል ከስተመር ቤዝ ኤክስፓንሽን አለ እንደዚሁ ዲጂታል ባንኪንግ እና ሰስፔንስ ማኔጅመንት ላይ ያለን ስታተስ ለማቀድ ሞክረን ነው በተለይም የዘንድሮ የግማሽ ዓመት አፈጻጸም ኮትሮ የሚለየው የሁሉም ዲስትሪክት የስራ ኃላፊዎች ራሳቸውን እንዲፈትሹ ለሚነሱ ጥያቄዎችም ምላሽ እንዲሰጡ ادريس التنبر ريتيل حساب لاي ودا 60 منام نش اكاونت كفتن ودا 2.6 بيليون ريسورس موبلايز ادرغنال اكزيستينغ دمبنيوچاچن لاي باديسو بكفتناچو ريبلس ادرغن متكاثال چارلم يهن گن اون بدن باكزوستيبلي هيدنبت يمنتكاو نو ميونو اداديس دمبنيوچون كفتو كمامطات انصار 2800 اكابابي اكاونت كفتن ودا 2.3 بيليون موبلايز مادرك چلنال گن ጊዜውን ተጠብቆ የወጣውን ብር ሰብስቲዩስ ከማድረግ አንፃር አሁንም አጠንክረን የምንሄድበትና ወደ ውጤት የምንመጣበት ነው የሚሆነው አሳይመንት ተከፋፍለን ፐርፎርማንሱን ኢምፕሩቭ ለማድረግ ስንሰራ ነበር የቆየነው በዚህም ሂደት ወደ 1.2 ቢሊዮን ሞቢላይዝ ማድረግ ወደ 424 ሚሊዮን ማምጣት ተችሎ ነበር ከፈርስ ኳርተርም ጀምሮ በፕራይቬት ኤንድ ኢንዲቪጁዋል ፐርፎርማንሳችን ፈርስ ኳርተር የቀዳችንን 161% ሰከንድ ኳርተርም ደግሞ እንደዚህ ይር ቱ ዴቱ እንደሚታየው 147% 11.3 ቢሊዮን ሰብስበን የቀዳችንን 147% አቺቭ አርገን የጨረስነው እ
ከስተመር ሰርቪስ ከስተመር ሪቴንሽን እና ድሮፕ አውቱ ያው ኢምፕሩቭመንት ኤሪያ ተወስዶ ማየት ይቻላል። ፕራይቬት ኤንድ ኢንዲቪጁዋል ፐርፎርማንሳችን ግን ከወርወር ከኳርተር ኳርተር እየተሻሻለ ኢምፕሩቭ እያደረገ በዲስትሪክት በሪጅናችን ስርም ካሉ ዲስትሪክቶች በአክቹዋል ኮንትሪቢዩት በማድረግም ሆነ ከቀዳ አፈጻጸም አንጻር የተሻለ ቦታ ላይ እንገኛለን። ይሁን እንጂ ቶታል ዲፖዚቱንም ለማስተካከል አጥብቀን እየሰራን ነው ለማለት ወዳለሁ። ቶታል ዲፖዚት ላይ ጉለሌ ቃልቲና ንፋስ ስልክ ባሳዩት ጥሩ የቶታል ዲፖዚት አፈጻጸም የሪጅኑንም ብሎም ደግሞ የባንኩን አሻሽሏልና ሊናመሰግናቸው ይገባል እንላለን። በፕራይቬት ዲፖዚት ደግሞ ቦሌ ከፍ ያለ በአማውንትም በታርጌት አፈጻጸምም የተሻለ አፈጻጸም በመኖሩ ቦሌን ማመስገን እንዲሁም ቃልቲና ንፋስ ስልክ ከ90% እና 100% በላይ በመሆናቸው በፎሬን ካረንሲም እንደዚሁ ቦሌና ንፋስ ስልክ ጥሩ አፈጻጸም ስለነበራቸው ብታመሰግኑልኝ ደስ ይለኛል። የውይይቱን ቅርጽ በመቀየሩ ሁሉም ዲስትሪክቶች ፓርቲሲፔት እንዲያደርጉ ተደርጓል። ሁሉም ዲስትሪክቶች የራሳቸውን ሁሉም ሪጅኖች የራሳቸውን በጎጎና እንዲሁ ደግሞ ደካማ ጎናቸውን በደንብ ነጥሮ ለማውጣት እድል ይሰጠበት። ስለዚህ በዛ አግባብ ደግሞ ስንመለከተው ሁሉም ፓርቲሲፔት ያደረገበት ጉባኤ ያደረገዋል። ይሄኛውን ጉባኤ ከሌሎች ጊዜ ለየት ያደረገዋል። ባለፉት 6 ወራት በአስቸጋሪ ሁኔታ ውስጥ ያለፉ የመቀሌ፣ የሽሬ፣ የጎንደርና የደብረ ብርሃን ዲስትሪክቶች የስራ አፈጻጸም የተሻለ መሆኑን በአስቸጋሪ ሁኔታ ውስጥም ቢሆን በቁርጠኝነት ከተሰራ ለውጥ ማምጣት እንደሚቻል አመላካሽ ፍንጮች ነበሩ። ወደ 6.6 ቢሊዮን አካባቢ ነው። ይሄ 79% አካባቢ ነው ባገኘነው ዳታ ድርሻ ያለን። ይሄ ሲባል ግን ያለው የቢዝነስ ትግል በጣም ከባድ ነው። እንደዛም ሆኖ ከብራንቾቻችን ከማህበረሰቡ ከክልሉ መንግስት ጋርም ያለን የኢንፎርሜሽን ክትትል የመረጃ ክትትል በማድረግ ሁሉም የሚመጡ አዳዲስ ነገሮችም እንዳያመልጡን በማድረግ ነው እየሰራን ያለ ነው። አጠቃላይ ከክልሉ አቋያ ያውኛ መቀሌ ዲስትሪክት መስላለ 69% አካባቢ ማርኬት ሼር አለን ማለት ነው። ይሄ ፖቴንሻሉ እየተጠቀምንበት ጥሩ በጥሩ ሁኔታ እየተጠቀምን እንዳለን የሚያሳይ ነው ብለን ነው የምንወስደው። ነገር ግን ስቲል ከባንኮች ጋር ባለው ገንዘብ ሳይሆን ምንለካው አንድ ባንክ ዲዮን ሶሳይቲን እና ወደ ባንክ ያልገባው ገንዘብ እንዳለ ታሳቢ በማድረግ ስቲል ከዛ በላይ መስራት እንዳለብን በየጊዜው የምንገመግመው ጉዳይ ነው። በተለይ በቶታል ዲፖዚትም በፕራይቬትም ከአንድ ቢሊዮን ብር በላይ ከቢሎጁን እንደዚሁም ደግሞ ከፍተኛ ቁጥር ያላቸው ቅርንጫፎችን ከሰኔ በታች የሆነ አፈጻጸም አስመዘግበው ነው የጨረስነው። ይሄን እንግዲህ አፈጻጸም ማስተካከል አለብን ብለን በዲስትሪክትም በብራንችም ዲስከስ ያደረግንበትና መግባባት የደረስንበት ሁኔታ ላይ ነበር። በሁለተኛው ሩብ ዓመት ወደ 1.1 ቢሊዮን አካባቢ መሰብሰብ ችለናል። ይህን ስናደርግ ትላልቅና ወሳኝ ካምፔኖችን አድርገናል። ለማኔጅመንት ለፕሮፌሽናልና ኮመርሻል ኖሚነስ ሰራተኞች ለእያንዳንዱ ሰራተኛ በአጠቃላይ በዲስትሪክታችን ባሉት 1222 ሰራተኞች ታርጌቱን በመስጠት እዛ ላይ እንዲያመጡ ያደረግንበት ሁኔታ በጣም ትልቅ ነበር። የፈርስት ኳርተር የነበረው ዳይሬክሽን በተወሰነ ደረጃ በቦርድም በማኔጅመንት ሰጠው ዳይሬክሽን ጥሩ ወጣን። ከዚህ ደግሞ ሁሉም የባንካችን ሰራተኞች የማኔጅመንት አካላት ርብርብ ያደረጉበት ሩብ ዓመት መሆኑን የምናስተውልበት ነው። ከኢንዱስትሪ አንጻር ስንመለከተው በአንጻራዊነት ጥሩ ፐርፎርም ያደረግንበት ግማሽ ዓመት መሆኑን ማየት ይቻላል። ከሁሉም አቅጣጫዎች በተነሳው ሐሳብም ሆነ ከቀረበው ሪፖርት መረዳት እንደሚቻለውም የኢትዮጵያ ንግድ ባንክ የግማሽ ዓመት አፈጻጸም በመጀመሪያው ሩብ ዓመት ከነበረው በእጅጉ የተሻሻለ እንደነበር እንዲሁም ለቀሪ የዓመቱ የሥራ አፈጻጸም ስኬትም መሰረት የተጣለበት ነበር። ከፈርስት ኳርተር ላይ ከነበረው እንዲሁም ከኢኮኖሚው አንጻር አጠቃላይ ሀገሪቱ ካለችበት ነባራዊ ሁኔታ አንጻር በአጠቃላይ ፐርፎርማንሱ ጥሩ የሚባልና በግምገማው ደግሞ በሂደቱ ደግሞ ሁሉም ዲስትሪክቶች ሁሉም ሪጅን ኃላፊዎች ይህንን ነገር አፕሪሼት ያደረጉበትና በቀጣይም ደግሞ በ6 ወር ውስጥ ሊኖረን የሚችለውን ደግሞ አቅጣጫ በተወሰነ ደረጃ ያመላከተ ጥሩ ጉባኤ ነበረው። ከዋና ዋና የባንክ አፈጻጸም መለኪያዎች አንጻር መሻሻሎች ነበሩ። ለዚህም ማሳያዎች አሉ። ከዲፖዚት አንጻር ስንመለከተው እንግዲህ አጠቃላይ የዲፖዚት መጠናችን ወደ 1.1 ትሪሊየን ደርሷል። በዚህ ግማሽ ዓመት ውስጥ
ከፎረን ከረንሲ አንጻር እንግዲህ ብዙ ፎረን ከረንሲ ሞቢላይዝ ማድረግ ይችላል እንሱም ደግሞ እንደ አጠቃላይ ለሀገሪቱ ኢኮኖሚ ለፕራይቬት ሴክተርም እንዲሁም ደግሞ ለፐብሊክ ሴክተርም ወደ 1.4 ቢሊዮን ዶላር ገደማ ማቅረብ የተቻለበት ነው። የደንበኞቻችን ቁጥር ስንመለከት እንግዲህ 42 ሚሊዮን ተሻግሯል። ባንኩ በተለይም ባለፉት 6 ወራት በዲጂታል ባንኪንግ የነበረው አፈጻጸም ይበል የሚያሰኝ ነበር። የኢትዮጵያ ንግድ ባንክ የዲጂታል ባንኪንግ አጠቃላይ አገልግሎት ካለፈው አመት ተመሳሳይ ወቅት ጋር በ30% ከፍ ብሎ የ68% ድርሻ ወስዷል። ሀገር አቀፍ የዲጂታል እንቅስቃሴም ሆነ ወረቀት አልባ የግብይት ስርዓትን በማስፋፋት ረገድም የበኩሉን አስተዋጽኦ እያበረከተ ይገኛል። የባንኩ የብድር አሰጣጥና አመላለስ የተበላሹ ብድሮችን የማስተካከልና የተሻለ ማድረግ ሌላኛው በስፋት የታየ ጉዳይ ነበር። በሪፖርቱ እንደተመለከተው የኢትዮጵያ ንግድ ባንክ ባለፉት 6 ወራት 94.6 ቢሊዮን ብር የሚሆን ብድር አቅርቧል። ከዚህ ውስጥ 33.1 ቢሊዮን ወይም 55.5% የሚሆነው የአጭር ጊዜ ብድሮች ነበሩ። 24.4 የረጅም ጊዜ፣ 11.9 ቢሊዮን ደግሞ የመካከለኛ ጊዜ ብድሮች ነበሩ። የዚህ ገንዘብ አቅርቦቱ ገበያ ላይ እጥረት በሚታይበት ጊዜ የገበያውን ሁኔታ ለማረጋጋትም ደንበኞችም ደግሞ ቢዝነሱ እንዳይቋረጥ እንዲቀጥል ዛምዚም በተቸገሩበት ጊዜ ባንኩ እንደመፍትሄ ሆኖ ቀርቦ ይሄንን ያጠቃላይ ኢኮኖሚውን የሚያነቃቃ ስራ ሲሰራ የነበረው በመልካም የተገመገመ ነው ማለት እንችላለን። የኢትዮጵያ ንግድ ባንክ ለወለድ ነጻ የባንክ አገልግሎት ትኩረት በመስጠትም ከፋይናንስ አቅርቦትና ተጠቃሚነት ርቀው የቆዩ የህብረተሰብ ክፍሎች ወደ ኢኮኖሚ እንቅስቃሴ በስፋት እንዲገቡ ለማስቻል ባለፉት 6 ወራት 15.7 ቢሊዮን ብር ፋይናንስ አቅርቧል። ይህም ባንኩ በአጠቃላይ ካቀረበው የብድር መጠን የ14.2% ድርሻ አለው። የኢትዮጵያ ንግድ ባንክ የሲቢኢ ኑር አገልግሎት በፋይናንስ አቅርቦት ብቻ ሳይሆን በብድር አመላለስ ረገድም የላቀ አፈጻጸም ነበረው። ባለፉት 6 ወራት የተሰጠውን ብድር በአግባቡ መሰብሰብ ነው። አቀደን የነበረው ወደ 4 ቢሊዮን እንሰበስባለን ብለን አቀደን የነበረው ወደ 6.8 ቢሊዮን ነው። በኮሌክሽን መልክ የተሰጠውን ብድር ማሰባሰብ ይቻላል ነው። ይሄ በጣም ተሳክቶ ካየናቸው ውስጥ አንዱ ትልቁ ነው። ባለፉት 6 ወራት ከብድር ስርጭትና አመላለስ በተጨማሪ በበርካታ ዘርፎች በርካታ አቅዶች ተይዘው እንቅስቃሴ ተደርጓል ያሉት የሲቢኢ ኑር ምክትል ፕሬዝዳንት አቶ ኑሪ ሁሴን ከተያዙት አቅዶች መካከልም የተቀማጭ ሀብት አሰባሰብ፣ በውጭ ምንዛሬ ግኝት እንዲሁ መልካም ውጤት መገኘቱን ጠቁመዋል። የሲቢኢ ኑር ከወለድ ነጻ ባንክ አገልግሎት የተቀማጭ እቅዱን በ89% ነው ያሳካው። ወደ 15.7 ቢሊዮን እናሰባስባለን ብለን እቅድ ይዘን ነበረ። ወደ 14 ቢሊዮን ነው ተጨማሪ ተቀማጭ ያመጣ ነው። በዚሁ የሲቢኢ ኑር ከወለድ ነጻ የተቀማጭ ከ90.4 ቢሊዮን ከነበረው ከሰኔ 30 ወደ 104.4 ቢሊዮን ያደገበት ጊዜ ነው ማለት ነው። በግማሽ ዓመት ያፈጻጸም ግምገማው የባንኩ የሪስክ ማኔጅመንትና የኦዲት ሪፖርት በስፋት ቀርቦ ውይይት ተደርጎበታል። ከተጀመረ 2 ዓመት የሆነው የባንኩ የትራንስፎርሜሽን ትግበራም ሌላኛው የትኩረት አቅጣጫ ነበር። ከ2 ዓመት በፊት ጥር 2014 ዓ.ም ምረት የተጀመረው ይሄው የኢትዮጵያ ንግድ ባንክ አዲሱ የአሰራር ማሻሻያ ወይም ትራንስፎርሜሽን ባለፉት 24 ወራት ባንኩን በእጅጉ ሊለውጡ የሚችሉ የተለያዩ ስትራቴጂዎች የጸደቁበት የተወሰኑትም ወደ ትግበራ ገብተው ለውጥ ያመጡበት እንደነበረ ተጠቅሷል። ንግድ ባንክን ሊቀይሩ የሚችሉ ትራንስፎርም ሊያደርጉ የሚችሉ አሰራሮችን ከማምጣት አኳያ እነሱን ስራዎች የመተግበር ስራ ነው። እንግዲህ በ24 ወር ውስጥ የነበረን ሂደት ማለት ነው። እጅግ በጣም ሰክሰስፉል ጉዞ ነው የነበረን። በአጠቃላይ አፈጻጸማችን ዲሴምበር 31 ላይ 2023 ላይ ስናየው ካሰብነው ኦልሞስት 87% አፈጻጸም ነበረው። ስለዚህ ይሄ ለዛ ነው መሰረትን የጣለ አሰራርን እስካሁን መስራት ችለናል ማለት ነው። የኢትዮጵያ ንግድ ባንክ ባለፉት 2 ዓመታት 87% ያደረሰው የባንኩን የአሰራር ማሻሻያ ትግበራ የዶክመንቴሽን ስራዎች በቀጣዮች 3 ወራት ሙሉ ለሙሉ ይጠናቀቃል ተብሎ ይጠበቃል። ከዛ በኋላ ግን ቀጣይነት ያለው እንዴት አድርገን ይሄንን ለውጥ ገፍተን ወደ ላይ የወሰድናቸውን ነገሮች እዛው ላይ ረክቶ እንዲቆም
እንዴት ኢንስቲትዩሽናላይዝ እናደርጋለን የሚለውን ነገር ነው ደሞ ከዚህ በኋላ የምንሰራው ማለት ነውና ዲቪዥኖቹ ኦውን አድርጓቸው እነኚህ ለውጦች ይዟቸው የሚሄዱበት እና ለንግድ ባንክ ትልቅ ለውጥ ሊያመጡ የሚችሉ አሰራሮችን በቃ ኢንስቲትዩሽናላይዝ የሚደረግበት ወቅት ነው። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤሳኖም እንደ ባንክ ባለፉት 6 ወራት የተገኙት ጥቂቶች በሁሉም ዘርፎች አበረታች የሚባሉ መሆናቸውን ተቆመው ባንኩ ወጪ በመቀነስ ለኢኮኖሚ አዋጭነት በሰጠው ትኩረት አበረታች ውጤት ማስመዝገብ መቻሉን አብራርቷል። በድምሩ እነኚህ በፕሮፊታቢሊቲ ላይ ኤክስፔንስ በመቀነስ ሬቨኑ በመጨመር ድምራቸው ፕሮፊታቢሊቲ ማሻሻል ላይ ትርፍ ያመጣ ነው ከዚህ እርምጃ ነው። ይሄው የኢኮኖሚ አዋጭነት ስራዎችም እንደ ባንክ ለተገኘው ውጤት የራስ አስተዋጽኦ ማበርከቱን ነበር የተቆሙት። ትርፍ የሌለው ተቋም ህይወት የለውም፣ መቀጠል አይችልም፣ መቆየት አይችልም። ይሄ ሲሪየስ ጉዳይ ነው። ማናችንንም በደንብ ሊያሳስበን የሚገባ የግል ጉዳያችን ነው መሆን ያለበት። ስራችሁ 90% እሱ ብቻ ነው መሆን ያለበት። ከዚህ በኋላ you have to make sure that you are economically profitable. ዳሜ ጥር 25 2016 ዓ.ም ተመረጠ። በዚሁ በኢትዮጵያ ንግድ ባንክ የዋና መስሪያ ቤት የመሰብሰቢያ አዳራሽ በተካሄደው የማጠቃለያ ስብሰባ የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ ተክለወልድ አጥናፉን ጨምሮ የቦርድ አባላትና የባንካችን ፕሬዝዳንት አቶ አቤሳኖ በተገኙበት የሐሳቦች ልውውጥ ተደርጎበታል። የሥራ አቅጣጫም የተቀመጠበት ነበር። በተለይ ከኮምፒቲሽን አንጻር ብዙ አዳዲስ ባንኮች ባለፈው አንድ አመት ተኩል ጊዜ ውስጥ ወደ 14 ባንኮች ናቸው ስራ የጀመሩት። within the challenge ባለፈው first quarter meeting በኋላ really በጣም ብዙ ስራዎች ተሰርተዋል፣ ውጤቶችም ታይቷል። በዚህ ሰሚያኑዋል የዲፖዚት ሞቢላይዜሽናችን ማርኬት ሼራችን 53% ነው። ይሄ ስቴብል ሆኖ መቀጠል አለበት፣ ብዙ ስራ መስራት አለብን። in the coming 2 quarters certain ታርጌቶቻችንን አቺቭ ለማድረግ መስራት አለብን። ስትሮንግ ሆነን ከሄድን ለውጥ እናመጣለን። ከፍ አርገን ውይይት አርገናል። የዛሬዋን እንቁላል ብቻ ሳይሆን የነገዋን ዶሮን በማሰብ የተነጋገርን አይነት ነገር ነው የሚመስለኝ ማለት ነው። እነኛ ነገሮች በሙሉ ኢንቶ አካውንት ተወስዷል ብለን ነው የምንወስደው ማለት ነው። የኢንዱስትሪ 50% ፕላስ ደረጃ በኢንክሪመንታል ዲፖዚት ደርሰናል ማለት ኢን ሪላቲቭ ሰንስ ጥሩ ነበር፣ ግን አሁንም ብዙ ነገር መስራት አለብን የሚባለውን መያዝ ነው። እኛም የውይይት ተሳታፊዎቹ የግማሽ አመት አፈጻጸም ግምገማው እንዴት ነበር አልናቸው። ግምገማው በጣም ጥሩ ግምገማ ነው። ብዙ ክፍተቶቻችን ስፔሻሊ ጥሩ ጎናችንን ከማየት ይልቅ በጣም ሰፊ ጋፕ ያለበት ቦታን በደንብ አርገን አይደንቲፋይ አርገን ለሚቀጥለው ኳርተሮች በደንብ አርገን እንሰራበት የሚራዳን ግምገማ ነበርን። ትልቁ እንግዲህ የየዲስትሪክቶች ፐርፎርማንስ ይታይ የያንዳንዱ ውጤት አመጣበትን ሂደት ካንዱ ካንዱ ስለሚለይ ፖዚቲቭሊ በትልቁ ሁኔታ ላይ ያንዱን ያሰራል ልምዳ ሼር ወስደናል። አንዱ ጋር ያለውን ነገር ለሌላው ቢሄድበት መሬት ላይ ሲወርድ ምን ይሆናል የሚለውን በደንብ አርገን ወስደን እሱን እንሰራበታለን። የነበረብን ድክመቶቻችንን አስተካክለን ለሚቀጥለው ኳርተር ደግሞ ምን አሻሽለን ማምጣት አለብን የሚሉ ነገሮች ላይ በደንብ ዲቴል ስለያየ ነው። ከፕሮዳክታችን በተሰጠው ዳይሬክሽን መሰረት ድክመቶቻችንን አሻሽለን ጥሩ ነገሮቻችንን ይዘን በማስቀጠል በሚቀጥለው ኳርተር ላይ ደግሞ የተሻለ ከዚህ የተሻለ ውጤት አሲሲቢ ይዘን የምንመጣበት ግምገማ ነው ብዬ ነው የማስበው። የስድስት ወር አፈጻጸማችን ስፔሻሊ ሁለተኛው ኳርተር ላይ ከመጀመሪያውም ኳርተር የነበሩን ክፍተቶችን አክሞ ከመሄድ አኳያ ብዙ ስራዎች ተሰርተዋል። ብዙ ለውጦች እየመጡ ነው። ግን ተጨማሪ የወሰድነው ማቅጣጫ ከነበረንም ግምገማ ማየት የቻለው በሚቀጥሉት 3 እና 4 ኳርተሮች ከዚህ በተሻለ ደግሞ ሞር መስራት እንደምንችል ፖቴንሻል እንዳለን እሱን አስፍቶ የመቀጠል ደግሞ ኃላፊነት እንደ ንግድ ባንክ የሁላችንም ድርሻ ይሆናል ማለት ነው። ስለዚህ እዛ ላይ ሞር እንሰራለን ማለት ነው። እንደ ባንክም የባንክን የገበያ ድርሻ በጥሩ ሁኔታ ማሳየት የቻለ አፈጻጸም ስለነበረ ይሄን አፈጻጸም በቀጣይ ላይ እንዴት አሻሽለን የሚቀጥሉት ኳርተሮች ላይ የሚቀጥሉት የሩብ አፈጻጸም ጊዜያት ላይ የተሻለ የገበያ ድርሻ እንወስዳለን የሚለው ነገር
ዋናው ለሰመርበት የሚገባና የተነሳም ነው ውይይትም የተደረገበት አቅጣጫም የተቀመጠበት ነው። በዚሁ የኢትዮጵያ ንግድ ባንክ የግማሽ ዓመት ያፈጻጸም ግምገማ በቀሪ ጊዜያት የተሻለ ሥራ ለማስመዝገብ ባንኩ እንደ ሀገር የተጣለበትን ኃላፊነት እንዲወጣ የበኩላቸውን እንደሚያደርጉም እነዚሁ አስተያየታቸውን ለዝግጅት ክፍላችን የሰጡት የባንካችን የሥራ ኃላፊዎች ገልጸውልናል። በባለፈው ኳርተር ላይ የነበረ ጉድለቶች አሉ የተወሰኑ እነዛንም ጉድለቶች አካክሰን መገኘት አለብን። ትልቁ የሁላችንም ውጤት መጨረሻው ፕሮፊት ከመሆኑ የተነሳ እዚህ ላይ አልመደን መንሰራበት ሂደት ይኖራል። ሁለተኛ ከአዲሱ ብራንች ኢምፕሊመንቴሽን ሞዴል ጋር የህልውና ጉዳይ ነው። ይሄንንም ወደ መሬት አውርደን የተሻለ ውጤት፣ የተሻለ ሰርቪስ፣ የተሻለ አካሄድ በዘመነ መልኩ ላይ የተሻለ ውጤት ከማምጣት አንጻር ከአጋዥነቱ ትልቅ በመሆኑ እዚህ ላይ ጠንክረን እንሰራለን። አንዱ ጋር ጥሩ ሆኖ አንዱ ጋር መጥፎ ከሆነ ድምር ውጤቱ ዞሮ ዞሮ መጥፎ ነው የሚሆነውና በተቻለ መጠን ባንክ ማለት የቲም ወርክ ነው፣ የጋራ ስራ ነው። ሁሉም ቅርንጫፎች፣ ሁሉም ዲስትሪክቶች እንደ ሄድ ኦፊስም በጋራ ለአንድ ግብ እስከቆመን ድረስ ሁሉም የተሰጠንን ፕላን በአንድ ሰርተን ታርጌታችንን ለማሳካት ቀን ከሌሊት መስራት አለብን። እኛም ለመላ ኢትዮጵያ ንግድ ባንክ ሰራተኞች መልካም ቀሪ ስራ ዘመን እየተመኘን ፕሮግራማችን በዚሁ እንቋጫለን። ሰላም።